በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ29ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 6 ከቁጥር 30 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳ ጊዜ አጡ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው፣ ብዙዎችም አወቋቸውና ከከተሞች ሁሉ በእግር እየሮጡ ወዲያ ቀደሟቸው፣ ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ጀመር። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ይቅርታህ ብዙ የሆነ በሰፊ ልብ ይህን ሁሉ ፍጥረተ ዓለም ያሳደርከው ጌታ ክብር ምስጋና ለአንተ እናቀርብልሃለን። የሚመሸው የሚነጋው ክረምትና በጋ የሚፈራረቀው ወጥተን የምንገባው ተኝተን የምንነቃው አንተ በመንበርህ ስላለህ ነውና በእውነት እናመሰግንሃለን። በችሎታ የተደነቅከው ሙታንሳ እግዚአብሔር፣ ደውያትና አጋንንት በፊትህ የማይቆሙ ለስም አጠራርህ ክብር የሚገባ የእኛ ጌታ በእውነት በታላቁ ዙፋን ፊት በመፍራት በመንቀጥቀጥ እንሰግድልሃለን። የተወደድከ አምላክ እግዚአብሔር ሆይ እንደ ቸርነትህ ቀኖቹን ሁሉ ስላዘዝክልን እንኖርባቸውም ዘንድ ስለፈቀድክልን አሳላፊውን አሳልፈ ይችን ብርሃን ለማየት ስላደልከን ጌታዊ ተመስገን። ሳምንቱንም ቀኑንም የሚክስ ይህንን ሰዓት ስለሰጠህን ከአንተ ጋር ጥቂት ሰዓት ብዙውን የተረበሸውን የዓለምን ሰዓት ይክሳልና ጌታ ሆይ ተመስገን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። ሀገራችን ኢትዮጵያን ሕዝቧን ሁሉ ከመከራ አቤቱ አሳርፍ። ለዓለም ሕዝቦች ሁሉ ለታማሚዎች፣ ለእስረኞች፣ ለስደተኞች፣ ለረሃብተኞች፣ ሰላም ላጡ ሁሉ እጅህን ለበረከት ክንድህን ለረድኤት ዘርጋላቸው። ጌታ ሆይ ያንተ የሆነው በጎ ነገር ሁሉ አይለፈን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ የቅርብ ደቀ መዛሙርት አዳሪ ተማሪዎች እንዳሉት ሁላችንም እናውቃለን። እነዚህ ደቀ መዛሙርት ሁሉን ትተው የተከተሉት ናቸው። ሁሉን ትተው በመከተል ሂደት ውስጥ ባለቤቶች ቤት አልባ ሆነዋል። ባለሀገሮች አገር አልባ ሆነዋል። ባለትዳሮች ትዳር አልባ ሆነዋል። ባለስራዎች ስራ አልባ ሆነዋል።
ባለ ንብረቶች ንብረት አልባ ሆነዋል። ሁሉን ትተው ተከተሉት። እኛ ለምንድን ነው የጌታ ደቀ መዛሙርት መሆን ያቃተን? ለምንድን ነው ጨክነን ለእርሱ መውጣት የተሳነን? እኛ ሁሉን ይዘን መከተል ለምንፈልገው፣ እነዚያ ቅዱሳን ግን ሁሉን ትተው የተከተሉ ናቸው። እርሱ ሁሉንም መሆን ይችላል። እርሱ ከተውንለት በላይ በመስጠት ይክሰናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ጌታን ካገኙ በኋላ ሕፃን ነው የሆኑት። ጴጥሮስ ሽምግልናው፣ አረጋዊነቱ፣ የኑሮ ልምዱ፣ አባወራ ተብሎ መከበሩ እሱን ሁሉ አስቀምጦ እንደ ሕፃን ከጌታ ጋር ይቦርቅ ነበረ። በዕድሜው ሰርክ ላይ ያገኘው ጌታ ልቡን ማለድ አደረገለት። አዎ በዓለም ካሳለፈው 60 ዘመናት ከጌታ ጋር ያሳለፈው 3 ዓመታት ሕይወቱን ለወጠው። በዓለም ከምናሳልፋቸው አይላፋት ቀኖች አንዷ ከእግዚአብሔር ጋር የምናሳልፋት ቀን ትበልጣለች። አንዷ ቀን የአይላፋቱን ጨለማ ትክሳለች። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ድካማቸውን ተቀብሎ ብርታቱን ሰጣቸው። ከእነርሱ የተፈለገው ፈቃደኝነታቸው ብቻ ነው። በእርሱ ኃይል ወደ መላው ዓለም ዘመቱ። የእግዚአብሔር መንፈስ ብቃታቸው ስለነበረ በስልጡን ከተማ አለመኖራቸው፣ የዘመንን ቋንቋ አለማወቃቸው፣ በሊቅነት አለመካናቸው፣ ይሄ ሁሉ እንቅፋት አልሆነም። እግዚአብሔር በእውነት ሲልከን ጉድለታችን ከዓለም ሙላት ይበልጣል። ዓለምን ለሚገዙ ሮማውያን፣ የዓለም ጥበብ ገባን ለሚሉት ፈላስፎች እነዚህን የገሊላ ገበሬዎች ነው የላከው። እግዚአብሔር ሲያስችለን አልችልም የምንለው ምንም ነገር የለም። አንዳንድ ሰው 12 ወልዶ 12 ያጣል። አለቀለት በቁሙ እንደ ጨው ሟሟ ስንል ሕይወት ይቀጥላል። እግዚአብሔር ሲያስችል የማይቻል ነገር የለም። ቅዱሳን ሁሉ ሰይፍን ችለዋል፣ ነደ እሳትን ችለዋል፣ የፈላ ዘይትን ችለዋል፣ ከአንበሳ ጉድጓድ መጣልን ችለዋል፣ ሰም ተነክሮ እንደ ጧፍ መለኮስን ችለዋል። እግዚአብሔር ሲያስችለን አልችልም የምንለው ነገር አይኖርም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አንዳንድ ሰዎች ድጦ ስለማለፍ፣ አሸንፎ ስለመግባት፣ በሌሎች ላይ የበላይ ስለመሆን፣ ከሀያላን ጋር ታግሎ ስለመጣል ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላሉ። ጳውሎስ ግን ያለው መጉደልንም መሙላትንም ተምሬያለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። ለጥጋቡም ለረሃቡም ሁሉን እችላለሁ ነው ያለው። ለሐዘኑም ለደስታውም ሁሉን እችላለሁ ነው ያለው።
ዛሬ እንደምንሰማው እግዚአብሔርን የያዘ ሰው ችግር አይገጥመው እንደሚባለው አይደለም። አዎ ልብ አድርጉ፣ እውነተኛው ኢየሱስ ባለመስቀሉ ኢየሱስ ነው። ሐሳዊው ኢየሱስ ግን ሐሰተኛው ግን መስቀል አልባው ኢየሱስ ነው። ጌታዬን ይዤ ምን ሊነካኝ የምንል ከሆነ የማይነካን ነገር የለም። ነገር ግን እሱ የሞተ የተነሳ ነው። ብንሞትም በእርሱ እንነሳለን። አዎ ደቀ መዛሙርቱ በምድር ላይ የተዘጋጀላቸው ውርስ መስቀል ነበረ። መስቀልን ለመውረስ ተከተሉት። እርሱ በዚህ ምድር ላይ እያለ አለማመዳቸው፣ ስብከተ ወንጌልን አለማመዳቸው፣ ሁለት ሁለት አድርጎ ላካቸው። ስብከተ ወንጌል ወይም ሰባኪነት ማለት አስተማሪነት ነው ብለን ከአንድ የመደበኛ ትምህርት ቤት መምህር ጋር ትይዩ የምናደርገው ግን ተሳስተናል። ስብከተ ወንጌል ማለት መንፈሳዊ ውጊያ ያለበት ነው። አንድ መምህር ያነበበውን በመመሪያው መሰረት አስተምሮ ይሄዳል። ምንም ፈተና የለበትም። ሰዎችን ከሲኦል ማውጣት፣ በነበልባል መካከል ሰዎችን ማትረፍ ስብከተ ወንጌል መለብለብ ያለበት ነው። መከራ ያለበት ነው። የሚታይና የማይታይ ውጊያ ያለበት ነው። ስለዚህም ይህንን አከናውነው ሲመለሱ ደቀ መዛሙርቱን ጥቂት ረፉ አላቸው። ሐዋርያው ቅዱስ ጳውሎስ ሌሎችን ካገለገልኩ በኋላ እኔ ደግሞ ለራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ አለ። ስለዚህ ሌሎችን ካገለገልን በኋላ ብዙ ድካም አለ፣ ጥቂት ማረፍ ያስፈልጋል። ቃሉን ማንበብ፣ መጽናናት፣ መበርታት፣ መጸለይ ያስፈልጋል። አማካሪዎች አማካሪ ከሌላቸው እድሜያቸው አጭር ነው። በዚህ ዓለም ላይ የሰዎችን ችግርና መከራ መስማት በመንፈሳዊ ኃይል ካልሆነ በሥጋ ኃይል የሚቻል አይደለም። የራሳችንም መንገድ አግዶናል። እንኳን የመጣው አይደለም የምንሰጋው እየጣለን ያለው፣ ይሆናል የምንለው እያብረከረከን ያለው። መከራ በምጽአቱ ሳይሆን መከራ በስጋቱ እያንቀጠቀጠን ነው። ስብከተ ወንጌል ወንጌል የሚሰብኩ ሰዎች ብዙ መንፈሳዊ ውጊያ አለባቸው። ስለዚህ ጌታ ጥቂት ረፉ አላቸው። ወደ ክፍሉ እንግባ። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። ለላካቸው ለጌታ ሪፖርት አቀረቡ። ሐዋርያው ቅዱስ ጳውሎስ ወደ ወንጌል አገልግሎት ከመጣ በኋላ በከንቱ ሮጦ እንዳይሆን ሰግቶ የሚያስተምርበትን ማስተማሪያውንና ያሳለፈውን የስብከተ ወንጌል ጊዜ ታላላቅ ለሆኑ ሐዋርያት ለነ ጴጥሮስ ለነ ዮሐንስ ሪፖርት አቀረበ። መንፈሳዊ አገልጋይ ተጠሪ ያለው ነው። እንኳን ምእመን አይደለም፣ አገልጋዩ አገልጋይ ያስፈልገዋል። አገልጋዩ የበላይ ያስፈልገዋል። ካህኑ ካህን እንዳለው ታውቃላችሁ። ጳጳሱ የራሱ ንስሐ አባት አለው። እየቀጠለ ሲሄድ ፓትርያርኩም ልክ እንደዚሁ። የምድረ በዳው ጉዞ የዓለም ጉዞ ሁለት ሁለት ካልሆኑ የሚዘለቅ አይደለም። ለጌታ ሪፖርት አቀረቡ ወገኖቼ።
የወንጌል አገልግሎትን በሚመለከት ሪፖርት የምናቀርበው ለጌታ ነው። በሰዎች ስጦታ በሌሎች ፈንድ የሚተዳደሩ ሪፖርት የሚያደርጉት ለሰዎች ነው። ስለዚህም የተሰራውም ያልተሰራውም ይጨመርበታል። የሰውን ጆሮ ስለመሙላት ያችን ሰዓት ስለማለፍ ነው የሚታሰበው። የወንጌላችንን ሪፖርት የምናቀርበው በጌታ ዙፋን ፊት ነው። ደቀ መዛሙርቱ በጌታ ፊት ግልጾች ነበሩ። ገንዘባችሁን ወጪና ገቢያችሁን ሳይቀር በጌታ ፊት ሂሳብ ትተሳሰቡ ይሆን? ጌታ ይሄን ለዚህ አወጣው፣ ይሄን ለዚህ አወጣው፣ ይሄ ቀርቶኛል፣ ይሄ ደግሞ አልሞላልኝም፣ ይሄ ይጎለኛል ብለን እናውቃለን? እግዚአብሔር የሚያለብሰን በተራቆትንለት መጠን ነው። እግዚአብሔርን ፍሩት እንጂ አትፈሩት። እግዚአብሔርን መፍራት መልካም ነው። እግዚአብሔርን ማፈር ግን ባዕድነት ነው። እግዚአብሔርን ፍሩት እንጂ አትፈሩት። እግዚአብሔር የሚያሳፍር አምላክ አይደለም። ብዙዎቻችን ሰዎች ስላላመኑን እንጨነቃለን። ጌታ ያምነናል። ጌታ ይወደናል። ጌታ ይረዳናል። ጌታ ይሰማናል። አዎ፣ ለሰዎች ሪፖርት ብታቀርቡ አያምኗችሁም። ለሚያምናችሁ ለሱ ተናገሩ። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትን እና ያስተማሩትን ሁሉ ነገሩት። እዚህ ሪፖርት ውስጥ ብዙ ነገር አለ። ድካማቸውም አለ፣ ብርታታቸውም አለ። ሁሉን ለሚያውቀው ራሳቸውን ገለጡለት። እግዚአብሔር ጉድለታችንን ያውቃል። ራሳችን እንድንነግረው ግን ይፈልጋል። የእግዚአብሔር ቃል ወደ እኛ የሚመጣው ጉድለታችንን በገዛ አንደበታችን እንድንነግረው ነው። ስለዚህ ጌታ ምን አላቸው? እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳ ጊዜ አጡ። ጥቂት ምን በሉ? ረፉ። ደቀ መዛሙርቱ ጥቂት ማረፍ ያስፈለጋቸው ምክንያቱ ምንድን ነው? ክፍሉን በምናነብበት ጊዜ ብዙ አይተው ያላመኑ ሰዎች ነበሩ። አይተው የማያምኑ ሰዎች አድካሚ ናቸው። ድዊ ሲፈወስ አይተዋል። ሙት ሲነሳ አይተዋል። ለምጻም ሲነጻ አይተዋል። ችግረኛ ሲያርፍ አይተዋል። ግን አላመኑም። ባዩ ቁጥር አለማመናቸው እየጸና መጣ። ስለዚህ ጌታ ደቀ መዛሙርቱን ጥቂት ረፉ አላቸው። በጣም ስታምኗቸው በጣም የሚጠራጠሯችሁ ሰዎች አሉ። በጣም ስትወዷቸው በጣም የሚርቋችሁ ሰዎች አሉ። በጣም ልባችሁን ስትሰጧቸው ልባቸውን የሚዘጉባችሁ ሰዎች አሉ። በሕይወት ውስጥ ፍቅር አቻ አልሆን እያለ፣ እምነት አቻ አልሆን እያለ ድካም ይከሰታል። አንዳንድ ሰዎችን የምንረዳቸው ከራቁም አይደለም ከሞቱ በኋላ ነው። ሁሉ ነገር ካበቃ በኋላ ነው የምንረዳቸው። የማያምኑ ሰዎች ያደክማሉ። እግዚአብሔርን ከማያምኑ ሰዎች ጋር መኖር ያደክማል። እግዚአብሔር የለሾች እንኳ የሚፈሩት እግዚአብሔርን የማያምኑ ሰዎችን ነው።
ብዙ ምሳሌ ልስጣችሁ። ዮሴፍ የነበረው በማን ቤተ መንግስት ነው? በፈርዖን ቤተ መንግስት ነው። ፈርዖን ጣዖት አምላኪ ነው። ከልቡ የሚያምነው ግን ዮሴፍን ነበር። ሙሴ ይኖር የነበረው በማን ቤተ መንግስት ነው? በፈርዖን ቤተ መንግስት ነው። ስለዚህም አልጋውን ሊሰጠው ጭምር አጭቶት ነበረ። ዳዊት እግዚአብሔር በናቀው በሳኦል ቤት ነበረ። ሳኦል እግዚአብሔርን ንቋል፣ ግን እግዚአብሔርን የሚያከብረውን ዳዊትን ይፈልገዋል ሲጨንቀው። ኤልያስ ዘመንን አስታውሱ። አብድዩ የተባለው ነቢይ በከሃዲው በአክዓብ ቤተ መንግስት ነበረ። እግዚአብሔር የለሾች ጓዳቸውን በኃላፊነት የሚሰጡት እግዚአብሔር አለ ብለው ለሚያምኑ ሰዎች ነው። ሐለወተ እግዚአብሔርን ማመን፣ ለእግዚአብሔር መታመን በከሃዲዎችም ያሳጨናል ወገኖች። ብዙ ፈላስፋ ነን የሚሉ ፍልስፍ የሚሉ ሰዎች አሉ። ብዙ ምሁራን ነን የሚሉ በጣም የምታምን ሴት ነው የሚያገቡት። ስማቸውን እዚህ አንጠራም። አገሪቱን የመሩ ጓድ ገሌን ታውቃላችሁ። ሚስታቸው በጣም አስቀዳሽ ነበሩ። ሚስታቸው ከዚህ ከበዓታ በር ደጃፍ ከኪዳነ ምሕረት ደጃፍ የማይለዩ በጣም የሚያለቅሱ ነበሩ። አዎ ከማያምኑ ሰዎች ጋር መኖር ያደክማል። እግዚአብሔር ኃይል ካልሰጠ፣ ብርታት ካልሰጠ፣ እግዚአብሔር በረከት ሰጥቷቸው እድሜ ሰጥቷቸው ሞታቸውን በሕይወት ለውጦላቸው የማያምኑ ሰዎች አሉ። አለማመንን የራሳቸው ጥንካሬ መለኪያ ያደረጉ ሰዎች አሉ። ብዙ ሰው ለምንድን ነው በእግዚአብሔር የማያምነው? ለምንድን ነው ንስሐ የማይገባው? ለምንድን ነው ወደ እግዚአብሔር የማይመለሰው? ሁሉን አይቶ አሁንስ የሚሻለኝ ጌታ ነው የማይሉ ለምንድን ነው? ወንድነቱን መክሰር ስለማይፈልግ ነው። በወንድነታቸው የሚያምኑ ሰዎች በእግዚአብሔር ማመን አይችሉም። እምነት ለእግዚአብሔር መሸነፍ ነው። ስለዚህ ደቀ መዛሙርቱ እያዩ በማያዩ ሰዎች ደክሟቸው ነበር። ጥቂት ረፉ አላቸው፣ ጥቂት ረፉ አላቸው። ውሏችሁ ያለበት ድካም ምንድን ነው? ኑሯችሁ ያለበት ድካም ምንድን ነው? አብረዋችሁ የሚሰሩ አብረዋችሁ የሚኖሩ የእምነት መንፈስ የለባቸውም። ስለዚህ ያደክሟችኋል ወገኖቼ። በምንሰራው መጠን በምናባክነው መጠን መመገብ አለብን። አጠገባችን ያሉ ከሃዲዎች ከሆኑ ብዙ መመገብ አለብን። የእነርሱን ተጽዕኖ የምንቋቋመው በውጊያው የበላይ የምንሆነው ብዙ ቃለ እግዚአብሔር ስንማር ነው። ውጊያ ያለበት ሰው መደበኛውን ቃለ እግዚአብሔር በመመገብ አያመልጥም። ከመደበኛው ያለፈ ጸሎት፣ ከመደበኛው ያለፈ ቃለ እግዚአብሔር ያስፈልገዋል። ግልጽ ነው የምናገረው። በሰላም ዘመን ፖሊስ በዱላ ነው አገር የሚጠብቀው፣ ሲናጋ ደግሞ በታንክ ነው። ስለዚህ ቃሉን የምንታጠቅበት መጠኑ የተለያየ ነው። በሰላም ዘመን የተለመደው ነው፣ በውጊያ ዘመን ደግሞ የጨመረው ነው። አዎ በፈተናና በውጊያ ዘመን ላይ ብታነቡም አይገባችሁ፣ ብትሰሙም የሚያመልጣችሁ ብዙ ነው። ግን ስሙት። አፍ ከልብ ሁናችሁ ባትበሉ ብትበሉ፣ አፍ ከልብ ሳትሆኑ ከቀልባችሁ ሳትሆኑ ቁርሳችሁን በላችሁ ብታጣጥሙት ጥሩ ነበር አይደል? ምክንያቱም ምግብ መዓዛ አለው፣ ምግብ ጣዕም አለው። ጥሩ ነበረ፣ ግን ይጠቅማል። ውስጣችሁ ገብቷል፣ ይጠቅማል። ቃለ እግዚአብሔርን ከልብ ሆናችሁ ብትሰሙ እጅግ አስፈላጊ ነው። በውስጣችሁ መቀመጡ፣ በቃሉ መሸፈናችሁ ግን ከጠላት ይጋርዳችኋል። ደቀ መዛሙርቱን ጥቂት ረፉ አላቸው። አሁንም ጥቂት ረፉ ያላቸው ለምንድን ነው? ለስብከተ ወንጌል ልምምድ ወጥተው ነበረ። ወገኖቼ
ህንፃ የሰራ ሰው በበጀት ይፈጽማል። ልኬቱ ትክክለኛ ከሆነ በጊዜ ያጠናቅቃል። የሰው ህንፃ ግን ተሰርቶ አያልቅም። በምድር ላይ አለቀ ስትሉት ገና ጅምር የሆነው የሰው ህንፃ ነው። ስብከተ ወንጌል ማለት በቃል ጡብ ሰዎችን ማነጽ ነው። በቃል መጥረቢያ፣ በቃል መዶሻ ሰዎችን ማነጽ ነው። የሰው ቤት ቶሎ አያልቅም። ፈተና አለው፣ ውጊያ አለው። ቤተ ሰሪ ደም የለው ነው የሚባለው አይደለም? አዎ፣ የሰው ህንፃ የሚሰራ ደም የለው። ውስጡ በብዙ ነገር ይደክማል። ስለዚህ ጥቂት ረፉ። ሰዎችን ከሰበክን በኋላ፣ ሰዎችን ካገለገልን በኋላ ውጊያው እየበዛ ስለሚመጣ ማረፍ አለብን። ጥቂት ልግለጽላችሁ። ኤልያስ የሶስት ዓመት ከመንፈቅ ጥያቄ የነበረውን የተለጎመው ሰማይ ከተፈታ በኋላ ሰማርያ በእግዚአብሔር ጠል ከረሰረሰች በኋላ ህዝቡም በዓል አምላክ አይደለም አምላክ እግዚአብሔር ነው ብሎ ከሰገደ በኋላ ንጉሥ አክዓብን ካሳመነ በኋላ በማግስቱ የኤልዛቤልን ዛቻ ሲሰማ ፍርሃት ተሰማ፣ ተስፋ ቆረጠ። ወደ ኮሬብ ምድረ በዳ ነጎደ። እኔ ከአባቶች አልበልጥም፣ ግደለኝ አለ። በድል ማግስት ታላላቅ ውጊያ አለ። ነገሮች ሲሳኩ፣ ደስታው ሲነሰነስ የሚመጣ ሌላ ፈተና አለ። ስለዚህ መዘጋጀት፣ መታጠቅ ያስፈልጋል። ጌታችን ኢየሱስ ክርስቶስ 30 ዓመት ሙሉ በእናቱ ቤት ተሰውሮ የኖረው ከ30 ዓመት በኋላ በዮርዳኖስ ወንዝ በዮሐንስ እጅ ሲጠመቅ እግዚአብሔር አብ መሰከረለት፣ የምወደው ልጄ ይህ ነው፣ እርሱን ስሙት። መንፈስ ቅዱስ በአምሳለ ርግ ወርዶ መሰከረለት፣ እርሱ ነው፣ መሥዋዕቱም ሊቀ ካህኑም ብሎ መሰከረለት። ወዲያው ይላል መንፈስ ወደ ምድረ በዳ ወሰደው ይላል። በዛ ምን ነበረ? ከሰይጣን ጋር ቀጥተኛ ምን ነበር? ትግል ነበረ። ከታላቅ ምስክርነት በኋላ ታላቅ ሙግት አለ። ብዙዎቻችሁ በጣም እንደው እንደምንናገረው እንደው በመንፈስ ሁኜ በጣም ከልቤ የጸለይኩበት ቀን ነው፣ ያገለገልኩበት ቀን ነው። ማታው ግን ውጊያ ነበረ። ቤቱ ሁሉ ተቀጣጠለ፣ ፈተናው በዛ። አዎ፣ ከታላቅ ድል በኋላ ታላቅ ውጊያ አለ። ስለዚህ ጌታ ምን አላቸው? ጥቂት ረፉ፣ ረፉ፣ ጥቂት ረፉ። አሁንም ጥቂት ረፉ ለምን ተባሉ? ሄሮድስ በአደባባይ ወንድሙን ገሎ የወንድሙን ትዳር ወርሷል። መቼም በወገኖቼ ፍትህ ከሚገኝበት ፍትህ እንደ ማጣት የሚያም ነገር የለም። ፍትህ ከሚገኝበት ንጉሥ ፍትህ እንደ ማጣት የሚያሳዝን የለም። በዳግማዊ ምኒልክ ዘመን ነው ይባላል። እዚህ ሸዋ ውስጥ ወታደሮች የገበሬውን ሚስት ነጠቁ። ገበሬውም ተጎድቻለሁ ብሎ ለዳኞች አቤት አለ። ሚስቴን ተጎድቻለሁኝ፣ ቤቴ ተደፍሮብኛል፣ የሚጠብቀኝ ወታደር አጥሬን አፍርሷል፣ አቤት አሉ። ዳኞቹ ሰሙ፣ ወታደሮቹም ቀረቡ። የምስክር ቃል ተሰማ፣ ጥፋተኞች መሆናቸው ታወቀ። የመጨረሻው የዳኞች ፍርድ መበደሉን ወታደር በድሏል፣ ግን ገበሬ ካሳሉ። ገበሬው ምን አለ? እግዚኦ ለአራዳ ዳኝነት፣ እኔው ተበድዬ እኔው ለካስኩበት አለ። አዎ፣ ፍትህ ከሚገኝባቸው ፍትህ ማጣት ያማል። ሄሮድስ
እንዲህ ያደረገ በግዛቱ ቢገኝ ቆርጦ መቅጣት ቆርጦ መፍረድ ነበረበት። እርሱ ግን ፍትህን በአደባባይ ሻረ፣ ዝምድናን አፈረሰ፣ ወንድምነትን አፈረሰ፣ ትዳርን አፈረሰ። እስከ ዛሬ ድረስ የምንሰማው ሰው ንብረትን ሲወርስ ነው። ሄሮድስ የሰው ትዳር ወረሰ። ወገኖቼ ይሄ ነገር በጣም ሩቅ እንዳይመስላችሁ፣ በውጭ ዓለም ያለ አብዛኛው ኢትዮጵያዊ ትዳር በመቀማማት ነው የሚደሰተው። ንጥቅ እያደረጉ እስቴት መቀየር እንደ ድል ነው የሚያዩት። የሌሎች ህብረት የሚረብሸን ከሆነ ጤናችን ተናግቷል። የኛ የኛ የሆነው ብቻ ነው። የሌሎች የኛ ሊሆን አይችልም። እንዲህ አይነት ድሎችን ልንጸየፋቸው ይገባል። እኛ የእህት የወንድሞቻችን የትዳራቸውም ጠባቂ ነን። ትዳር ሲሸፋፈን እንጂ ሲዝረከረክ አደጋው ብዙ ነው። ስለዚህ ሄሮድስ በአደባባይ ፍትህን አፈረሰ፣ ዝምድናን አፈረሰ፣ ትዳርን አፈረሰ። ዮሐንስ ይህንን በመገሰጹ አንገቱ ተቆረጠ። የሚደንቅ ነገር ነው። ሰው በሽታውን ለነገረው ሐኪም ጦር ይመዛሉ ሰይፍ ስላሉይ። ዮሐንስ ሄሮድስ የታመመበትን በሽታ ነው የነገረው። አርአያነትህ ጥሩ አይደለም ነው ያለው። ሄሮድስ ኤዶማዊ ነው፣ በአይሁድ ዘንድ የተጠላ ሰው ነው። የነገስታት ተጽዕኖ እየተጠሉም ያስከትላሉ። የምናገረው ግልጽ ነው አይደለ? ዘረኝነትን አስፋፉብን የምንላቸው ነበሩ አይደለ? ህዝቡ በሙሉ ዘረኛ ነው፣ እየጠላ ይከተላቸዋል። የነገስታት ተጽዕኖ ይሄ ነው ችግሩ። ሰው ስራቸውን እያወገዘ በማግስቱ እሱን ነው የሚኖረው። ዛሬ መሪዎች የሚያደርጉትን ስህተት ህዝቡ ያወግዘዋል፣ ግን ይኖረዋል። ስለዚህ የሄሮድስ አርአያነት ጥሩ አይደለም። ዮሐንስ የተቆጨው ለአንድ ሄሮድስ ህይወት ብቻ አልነበረም፣ ለመላው ህዝቡም ነበረ። ህዝብን የሚከላከል አንድ ድንግል ባሕታዊ ነበረ። ስለዚህ የነገስታት ግፋቸው፣ የነገስታት በቃኝ የማይለው ድንበር የለሽ ኑሯቸው፣ የሰው ትዳር ውስጥ እየገቡ ሚስት እስከ መቀማት መድረሳቸው ደቀ መዛሙርቱን አድክሟቸው ነበረ። ስለዚህ ጌታ ምን አለ? ጥቂት እረፉ አለ። ዛሬም በምድር ላይ ያሉ ገዢዎች ግፋቸው፣ ጭካኔያቸው፣ የሚያወጡት አዋጅ፣ በትውልድ ላይ የሚጭኑት ቀንበር ያደክማል። ጌታ ጥቂት እረፉ ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ ማንም ሰው ብሉ ጠጡ ሊላችሁ ይችላል፣ እረፉ የሚል ጌታ ብቻ ነው። አንድ ቀን ሳያርፍ ሞተ ይላሉ። አንድ ቀን እረፍ ብለውት እኮ አያውቁ። እንደውም ያረፈ ሲመስላቸው የቤት ስራ እያመጡለት፣ ሊተኛ ሲል የእሾህ ጉዝጓዝ እያነጠፉለት፣ እንዲሁ ትኋን እንደገባበት ቤት አቁመው አኑረውት ሲሞት አንድ ቀን ሳያርፍ ለራሱ ሳያውቅበት ለራስ ብላ መች ተባለ። ወገኖቼ በእኛ ሀገር ላይ ከይቅርታ ጋር ነው የምነግራችሁ፣ ለቅሶ ድራማ ነው። በየቀኑ ዮሴፍ ድራማ አለ። አብሬ ጉድጓድ ልግባ የሚሉ መልቀቅ ነው። የሚገባ የለም ወገኖቼ። ዘመናቸውን በሙሉ ሲባሉ የኖሩ የዛን ቀን ለእኔ ልዩ ነው ይላሉ። እኔ ነኝ የጎደለብኝ ይላሉ። እነኛ ማቅ ለብሰው ያለቅሱ የነበሩ ለሱ ያልሆነች ዓለም እያሉ ዓለምን ሲረግሙ የነበሩ በሰልስቱ ሁሉም ሰው ተኮራርፎ ዳርና ዳር ጠበቃ ይዞ ሲያወራ ነው የምታዩት።
የወለደውን ጭምር ይክዳሉ። አዎ በድራማ ኖረን በድራማ እናልፋለን ወገኖቼ። ደቀ መዛሙርቱ ደክሟቸው ነበር ጥቂት ረፈዋላቸው። የምድር ገዢዎች ባብዛኛው ባጋንን ተጽዕኖ ውስጥ ነው ያሉት። ጭካኔያቸው ለመግለጥ መጻፍ ከዳንኤል ጀምሮ እስከ ራእይ ዮሐንስ ድረስ አውሬ ነው የሚላቸው። የምድር ገዢዎችን በአራዊት ነው የተመሰሉት። ሁልጊዜ በደም ነው የሚኖሩት። የምድር ገዢዎች ማለት ባጭር ቃል ልንገራችሁ፣ እነሱ ገለው አብረው ያፋልጋሉ። እንዲህ አይነት ጭካኔዎች ከሰይጣን ብቻ ነው የሚገኙት። ንጉሥ ሆኖ በግ የተባለ ኢየሱስ ክርስቶስ ብቻ ነው የሞተልን የታረደልን። ብቸኛ እንዳይሆን አይደለም በክርስቶስ ያመን ነው ወገኖቼ፣ እንደሱ ያለ ማንም ስለሌለ ነው። የሚገሉን ገዢዎች ባሉበት ዓለም ላይ የሞተልን ንጉሥ ስለሆነ ነው። ክብር ምስጋና ለእርሱ ይሁን። ይሄ ወገን፣ ይሄ ህዝብ፣ ይሄ መከራ ተጭኖት የሚኖረው ህዝብ፣ ለእረፍት ያልታደለ ህዝብ የክርስቶስን ስም በየቀኑ ባይጠራ ኖሮ ኢትዮጵያ የአእምሮ በሽተኞች ካምፕ ትሆን ነበረ። እራሱን የሚያጠፋ ህዝብ ካምፕ ትሆን ነበረ። እሱ ግን አለሁ ይላል። ጥቂት ረፉ አላቸው። ደቀ መዛሙርቱ በዮሐንስ ሞት አዝነዋል። ጻድቅ ይሸለማልኝ እንዴት ይገደላል? ወገኖቼ መቼም ሙት ለሙት ያለቅሳል ነው። ነገ እነሱ ናቸው የሚታረዱት። እነ ጴጥሮስ ናቸው ቁልቁል የሚሰቀሉት። እነ ጳውሎስ ናቸው የሚሰየፉት። ሙት ለሙት ያለቅሳል። በዮሐንስ ሞት ልባቸው ተሰብሮ ነበረ። ጥቂት ረፉ አላቸው። ፍትህ ያጡ የተገፉ በእውቀታቸው የተወገዙ ያልወለዱትን ያስታቀፍ ናቸው። እነኝህን ባሰብን ቁጥር እውነተኞች ከሆንን ልብ ይደክማል። እቺ ዓለም ለምንድን ነው ለእውነተኞች የማትሆነው እንላለን። ብዙ የዋሃን በዓለም ላይ ተገፍተዋል። እኛም እኮ የዋሃን ስናገኝ በእውነት ክርስቶስን የሚመስል ነው አይደለም የምንለው፣ ምስኪን ነው ነው የምንለው። የዋህነት፣ አፍቃሪነት፣ ቸርነት እኛ የሰጠነው ስም ምስኪንነት ነው። ጌታ የሚሰጠው ግን አማኝነት ነው የሚል ነው። ሰው ካላመነ የዋህ አይሆን። የዋህነት ማለት አውቆ መተው ነው። ያውቀዋል፣ እንዳታለሉት ያውቀዋል፣ ጉድጓድ እንደቆፈሩ ያውቀዋል፣ ግን አውቆ መተው ነው። ጌታ ይቅር የሚለን ተታሎ አይደለም፣ አውቆ እየተወን ነው። አይተህ እንዳላየ ሁሉን ታልፈዋለህ፣ መዓቱም ምሕረቱም ሁሉም ያንተው ሲሆን እንደተባለ አይተህ እንዳላየ ታልፈዋለህ፣ ሁሉን መዓቱም ምሕረቱም ሁሉም ያንተው ሲሆን። አዎ መግደል እየቻለ የሚያኖር አምላክ እሱ የዋህ ነው። ወገኖች አንዳንድ ነገሮችን አይተን ማለፍ ነው። የዋህ ግን አማኝ ነው። ከእግዚአብሔር አገኘዋለሁ ብሎ ነው። ክብር ምስጋና ለእርሱ ይሁን። አዎ በዮሐንስ ሞት ደቀ መዛሙርቱ ደክሟቸው ነበር። ይች ዓለም ምንድናት ብለው ነበር። አይ ጥቂት ረፉ፣ ጥቂት ረፉ። በእውነት እንጠይቅ ካልን ብዙ ክፉ ሰዎች እድሜያቸው አረዛዘሙ። በሀገር ላይ ጦርነትን፣ በሀገር ላይ እልቂትን ያቋቋሙ ሰዎች እድሜያቸው ረዥም ነው፣ ረዥም ነው። እንደው የሀገራችንን ታሪክ በትንሹ እንደው ማየት ከቻልን
የደርጉ መሪ አሉ። አሁንም በህይወት ወያኔን የመሰረቱ በአሜሪካ እየታከሙ ነው ያሉት። ዋናው አክተር አይሞትም። ስንት ሚሊዮን ረግፏል በእነኚህ ሰዎች። ይህንን ስታስቡ ዓለም ምንድን ነው? ፍትህ የለም ወይ ያሰኛል። ግን ዮሐንስ ቆሞ ዮሐንስ ሞቶ ሄሮድስ ቆሟል። ወገኖቼ መኖር ሁሉ በረከት አይደለም፣ መሞት ሁሉም ቅጣት አይደለም። አንዳንድ ሰዎች መከራው፣ ፈተናው፣ ስቃዩ እንዲያልፍላቸው ይወሰዳሉ። አንዳንድ ሰዎች ደግሞ ይኖራሉ። ስለዚህም የተደናገሩ ደቀ መዛሙርት በጻድቅ ሞት፣ በዮሐንስ ሞት የተደናገሩ ደቀ መዛሙርት ጌታ ወደ እረፍት ጋበዛቸው። ጥቂት እረፉ አላቸው። ይሄ ብቻ አይደለም፣ ደቀ መዛሙርቱ በሚመጣና በሚሄድ ሰው ደክሟቸው ነበረ። ቃቃ እንደዛ ነው የሚለው፣ የሚመጣውና የሚሄዱ አድክሟቸው ነበረ። የሚመጡና የሚሄዱ ወይ የሚማሩ አይደሉም፣ ወይ በትክክል የሚያምኑ ሰዎች አይደሉም። የሚመጡና የሚሄዱ ሰዎች አድክመዋቸው ነበረ። መጪና ሀያጁ ተመላላሹ አድክሟቸው ነበረ። አመነ አመነ ስትሉት መልሶ የሚወጣ፣ ወጣ ወጣ ስትሉት መልሶ የሚገባ፣ ወይ በራድ አይደለ ወይ ትኩስ አይደለ እንዲሁ ለብ ብሎ የሚኖር እሱ አድክሟቸው ነበረ። ጥቂት ረፉ አላቸው። በህይወታችን ውስጥ የሚያደክሙን ተመላላይ ሰዎች ናቸው፣ የሚመጡ የሚሄዱ። እኛ ሺህ ጓደኛ ቀያይረናል፣ ሺህ ወዳጅ ቀያይረናል። እሱም ብቻ ነው ያልቀየር ነው። የሚመጣው ብዙ ነው፣ የሚሄደው ብዙ ነው፣ ያደክማል። ስለዚህ ጌታ ጥቂት ረፉ አላቸው። ወገኖች ጥቂት ማረፍ አለብን። የምታዩት ነው፣ ዘመኑ አጭር ነው። እነዚያ ወዳጆቻችን፣ እነዚያ ወገኖቻችን፣ እነዚያ ያለፉት እነሱ በሞኝነት ሞተው እኛ በብልጠት የቀረን አይደለንም። ጥቂት ማረፍ አለብን። ዛሬ የሚያደክመን እንቅልፍ የሚነሳን አቅላችንን የሚያስተን ያ ንብረታችን ለማንም ትተነው ነው የምንሄደው። ሰባራውን ሳንቲም እራስጌያችን ላይ አድርገን አንሄድም። ሁሉን ትተን በፍጹም ምናኔ ነው የምንሄደው። ይዘን አልመጣንም እና ይዘን የምንሄደው የለም። የእኛ ሀብት ንብረት በምድር ላይ የኖርንለት ነገር በሰማይ ዝገት ነው፣ ለአንድ ቀን አያውልም። ጥቂት ማረፍ አለብን። እረፍት እድል አይደለም፣ ውሳኔ ነው። ውሳኔ ነው። እንደው እፎ የምልበት ዘመን ይናፍቀኛል? የለም፣ መወሰን ነው። ዛሬ አጭር ቃል የምነግራችሁ ዘመዶቻችሁ ሞታችሁም አያምኗችሁም። ምናልባት ከዓመት ከስድስት ወር ትርፍና ኪሳራቸውን በጣም እንትን ያጎደልናቸውን በጣም ተምነው ለካ ይላሉ። ለእግዚአብሔር ኑሩ። እናንተ ለምታስፈልጉበት ነገር ብቻ ተገኙ። በማታስፈልጉበት ቦታ ትርፍ ናችሁ፣ በምታስፈልጉበት ቦታ ዋና ናችሁ። ጥቂት ረፉ። እኛ ገና በማህፀን እያለን ነው የዚህ ሀገር ሁከት የጀመረው። እስካሁን አልበረደ። ሞተ ነው ሞተ ነው ሞተ ነው። አገሪቱ የወጣት ሬሳ አምራች ናት። መግደል የማይደክመን ህዝቦች ነን። በሚሊዮን አንገት የማንማር ሰዎች ነን። ሚሊዮን ሸኝተን ሚሊዮን ለመሸኘት ገና እናቅዳለን። ሰርተን አይደለም የምንሸልለው፣ ገለን ነው። ድላችን የልማት አይደለም የሞት ነው። ጥቂት ማረፍ አለብን። ሀገሪቱ ብርሃን ወጥቶላት በዚህ በምስራቅ በኩል ቴዎድሮስ የሚባል መጥቶ ምንም ይመጣ የለም።
ማረፍ አለብን ወገኖች በእግዚአብሔር። ራሳችሁን አታሞኙት። እድሜያችን ከግም ተበላ አልቋል። ጥቂት ማረፍ አለብን። መወሰን አለብን። እዛ ሀገር ሂጅ ብትሄዱም ወገኖች ሀገር ልባችሁ ውስጥ ይዛችሁ ትመዘሩት ነው። የምትወዱት የምትሳሱለት እንትታችሁን የምትሄዱት ከነዘር ማንዘሩ የሚሰደድ የለም። እዛም በመሄድ አይደለም፣ እዚህም በመቅረት አይደለም። ማረፍ በሱ ነው። መወሰን ያስፈልጋል። ዘመዶቻችሁ ከጠላቶቻችሁ ይልቅ እረፍታችሁን የማይወዱ ናቸው። ሁል ጊዜ ቆማችሁ እንድትኖሩ የሚያደርጓችሁ ናቸው። ለእግዚአብሔር ኑሩ። የእኔ ትክክለኛ ጥሬ የቱ ነው? መቼ ነው ማርፈው? በሉ ወገኖቼ። እኛ ሀገራችን ትልቅ ሀብታም ናቸው አሉ ሲናገሩ፣ እኔን ያሰለቸኝ የባለጠጋ ድሃ ነው አሉ። እውነትም እሳቸውን የሚለምን ሰው አንዳንድ ፋብሪካ ነው የሚጠይቀው። ዳቦ የጠየቃቸው ድሃ እስካሁን የለም። እባኮትን ለምሳ ስጡኝ፣ ማን አድርሶት? ሺህ አጥር ነው ያለው። እኔን ያደከመኝ የባለጠጋ ድሃ ነው። ያደከሟችሁ የባለጠጋ ድሆች ናቸው። የራበውን ማጥገብ ይቻላል፣ ያልረካን ማርካት አይቻልም። ያልረኩ ሰዎችን ለማርካት ነው የምንደክመው። ጥቂት ረፉ። ጌታ ለመንገላታችንም ለመንጦልጦላችንም ለመንከራተታችንም ሁል ጊዜ ፍሪ ሆነን ለመኖራችንም ያዝናል። ሁል ጊዜ እያስደነበሩ የሚያኖሩን ሰዎች አሉ። በቃ ሲሉ በር ሲዘጉ ልባችን መምታት ይጀምራል። ያ የሰማነው ነገር ሁሉ እንደ ፊት ለፊታችን ድቅን ይልብናል። ጥቂት ረፉ ወገኖች። ምነው ልጄን ስለመከሩ ልጁ ራሱን ሲያጠፋ ምነው የዛን ቀን ባልመከርኩም ይሏሉ። እሱም ምክር የሚገለው ልጅ ካለ ይሙት። አንገት ላይ ገመድ ማንጠልጠል ምክርን ውሸት አያደርግም። ሁሌ ለእውነት መኖር አለብን። አለበዚያ ወገኖቼ የልጆቻችን ጩሎ ሆነን ነው የምናልፈው። አለበዚያ ወገኖቼ እግዚአብሔር ያልሰጠንን ሸክም ተሸክመን ነው የምንጎብጠው። በሰማይ አክሊል ለማይገኝበት ነገር ነው ሰማይት አከል ኑሮ የምንኖረው። ያንዳንድ ሰው ኑሮ ሰማይት አከል ኑሮ ነው። የማይተኙ ወላጆች አሉ፣ ተንጠልጥሎ የሚኖሩ አሉ። እግዚአብሔር ልጆችን የሰጠን ልጆቻችን እንቅልፋችን እንዲሰርቁት አይደለም። ልጆች የእግዚአብሔር ስጦታ ናቸው ነው የሚለው። ስጦታ አያባንንም። ስጦታ እረፍት አይሰን አይነሳም። ስጦታ ሞታችንን እንኳን በሰላም እንዳንሞት አይከለክልም። እያጣጣሩ የልጅን ነገር ይላሉ። መሞት እንኳ አልቻሉ፣ መኖር ያልቻሉ እንደገና መሞትንም ይነሷቸዋል ልጆቹ። ጌታ የሚልን አጭር ቃል ጥቂት ረፉ። ይሄ ራስ ወዳድነት ትምህርት አይደለም፣ የእምነት ትምህርት ነው። የእምነት ትምህርት ነው። እናንተ ከእግዚአብሔር በላይ ለማንም ልታዝኑ አትችሉ። የክርስቶስ ቤዛነት ያላሳረፈውን ሰው እናንተ ልታሳረፉ አትችሉ። ጥቂት ረፉ። የደግ አህያ ውለታዋ ጭነት መጨመር ነው ይባላል። በዚህ በባለ ጋር ያጨዳ ሰሙን አህያ ይዋዋሳሉ። ስለዚህ ሄዱና እባካችሁን እንደው ጭነት አለንና አህያ ውሱን ሲባል ጌታው ምን ይላል? ያችኛዋ ክፉ ነች፣ ጭነት ትገለ፣ ይችን ደጓን ውሰዱ ይላሉ። ለደግነቷ ሌላ ተጨማሪ ጭነት። አንዳንድ ደግነቶቻችን ለሌላ ጭነት ነው የሚያዘጋጁን ወገኖች፣ ለሌላ ጭነት እንድንታጭ ያደርጉናል። ሰነፉ ልግመኛው በሰላም ይኖራል። እኛ ባልተጠራንበት ዘመናችንን እንጨርሳለን። ማረፍ እድል አይደለም፣ ውሳኔ ነው። ጌታ ጥቂት እረፉ አለ። ወገኖቼ አንዳንዶቻችን በቀን ደክሞን እንኳ 30 ደቂቃ
መኝታ ክፍላችን ማረፍን ወንጀል የሚመስለን ሰዎች ነን። ምክንያቱም ከልጅነት እስከ ዕውቀት ድረስ ያስተጣጠቁን አንተ አንቺ ማረፍ የለብሽም ብለው ነው። ስለዚህም ሺ ሰው ይያለ ያለሁት እኔ ነኝ ብለን ተንጠልጥለን እንኖራለን። 30 ደቂቃ ለራሳችን ረፍት የነፈግን ሰዎች ነን። ራስን ማዳመጥና ከራስ ጋር መሆን ወንጀል መስሎን ተንጠልጥለን ይኖርናል። ጌታ ጥቂት ረፉ ይላችኋል። ይሄ በእግዚአብሔር ዘንድ ክብር ማታገኙበት። ክብር ማታገኙበት ከፈለጋችሁ አቅመ ደካሞች አሉ። የሙት ልጆች አሉ። ቀን የጣላቸው አሉ። ያለ ፍርድ የታሰሩ አሉ። የተከፉ አሉ። ቀን የጨለመባቸው ሰዎች አሉ። ለእነሱ ተገኙ። እግዚአብሔር ይመስገን። እናንተ ራሳችሁ አሁን በስብከተ ወንጌል ሰዎች ስታሳርፉ ነው የከረማችሁት። በሽተኛ ስትፈውሱ ነው የከረማችሁት። እናንተ ራሳችሁ ምንም ቋንቋውን ለመግለጽ ላይመጥን ይችላል ወገኖቼ። እንደ ገንፎ አጥሚቱ ሁሉ ምንድን ነው ለወላዱ አይደለ? ሰውዬው ይረሳል። እሱም ያስፈልገዋል ወገኖቼ። አቅለሸለሸኝ ስትል እንቅልፍ አጥቶ እኮ ነው የከረመው እሱም። እና ገንፎውም እኮ ለእሱም ያስፈልገዋል፣ አጥሚቱም ለእሱም ያስፈልገዋል። እናንተ ራሳችሁ ደግሞ ጥቂት ረፉ አለ ጌታ። እናንተም ያስፈልጋችኋል ማረፍ። በታንኳን ብቻቸውን ወደ ምድረ በዳ ሄዱ። የሚደንቅ ነገር ነው አይደለ ወገኖች? ስልካችሁን እስቲ እንደው አንድ አጥፍታችሁ ትንሽ እንደው ለማረፍ አቅም አላችሁ? መላከ ሞት ሲወስደን በምድር ላይ ከሚቆጩን ነገሮች አንዱ ስልካችንን ጥለን መሄዳችን ነው። ቁልቁል እያየን የምናዝነው እሱን ነው ወገኖቼ። ስልኩን አድረንበት እንደገና በማለዳ ደግሞ እንጀምረዋለን። ህይወታችን ረፍት የለውም። እግዚአብሔር ያላሸከመንን ሸክም የተሸከምነው የጠራ እንቅልፍ የለንም። በራስ ምታት ስንታወክ ነው የምንውለው ወገኖቼ። አይምሯችን በማይመለከተን አጀንዳ ተጠቅጥቋል። የእናንተን ኑሮ የምትኖሩት መቼ ነው? አንድ ጊዜ እንደው ሰው ቤት ሄድኩኝና እንደው ድንገት ሌሎችም እንግዶች እንደኔ የተጋበዙ መጥተው ፕሬዚደንት የሆኑት ኋላ ላይ ትራምፕ እንዳያሸንፉ ሱባኤ ይዘናል አሉ። እንዴ ምን አግብቷችሁ የእናንተ ጥቁር ጥቁር ኃይለኛ ገራፊ መሪ እያላችሁ ለራሳችሁ አትጸልዩም ወይ? አያሸንፉም አሉ። እንደው ያሸንፋል ቃል ለምድር ለሰማይ። እስከዚህ ድረስ የሚቃዥ ማህበረሰብ ነው ያለ ወገኖቼ። የራሱ እዚህ 50 እና 60 ኪሎ ሜትር ያለ ጦርነት ትቶ ስለ ሩሲያ ቀኑን ሙሉ ሲከራከርና አሸነፉ ረቱ መቱ እያለ የሚያወራ ብዙ ሰው ነው ያለው። ጥቂት ረፉ ወገኖች። ካለቀስን ካዘንን የሚያሳዝን ብዙ ነገር አለን። እኛ ችግር ተርፎን የምናበድር ህዝቦች ነን። ችግር እየታሸገ ቢላክ ኢትዮጵያ የወጪ ንግዷ ብዙ ነበር። የመከራ ደህ አይደለንም ወገኖች፣ ባለጠጎች ነን በመከራ። ጥቂት ማረፍ አለብን ወገኖች፣ ጥቂት ማረፍ አለብን። በታንኳን ብቻቸው ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው፣ ብዙዎችም አወቋቸውና ከከተሞች ሁሉ በእግር እየሮጡ ወደዚያ ቀደሟቸው፣ ወደ እርሱም ተሰበሰቡ። አሁን ማረፍ አልቻሉ ህዝቡ ክርስቶስ ጋር ይመጣ የነበረው በቀል ቀኑን ለመርሳት ነው። ቀንን መርሻ ኪኒን ለመዋጥ ነው። ለዘለቄታ ድህነት አይደለም፣ የዕለት ጭንቀት ለመርሳት ነው ወደ ጌታ የሚመጣው ህዝቡ። ፔንኪለር ለመዋጥ ነው የሚመጣው፣ ለመፈወስ አይደለም። ዛሬም እንደዛ ነው፣ በአብዛኛው እንደዛ ነው ወገኖች። ክርስቶስን ለዘላለማዊ ህይወት የሚፈልገው ጥቂት ነው። ሁላችሁም ብትሆኑ ለዕለት ጥቅም የሚፈልጋችሁን ሰው አትወዱም እኮ። ለዘለቄታው የሚፈልጋችሁ ለእሱ ነው የምትኖሩለት የምትሞቱለት። ይሄንን ስሜት የሰጣችሁ ጌታ እሱም አለው። የዕለት ተጠቃሚን ነጥቆ ሯጭን አልፈልግም የሚለውን ስሜት ያስቀመጠባችሁ እሱ አለው።
ሰዎችም ሲሄዱ አዩአቸውና ብዙዎችም አወቋቸው። ከከተሞችም በግር ይሮጥ ወዲያው ቀደሟቸው ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ነበር። እረኛ የሌለው ሕዝብ እረኛ የሌለው ሕዝብ መልክ አለው። ተቅበስባሽ ነው፣ ሲመሽ አይገባም። እረኛ የሌለው ሕዝብ ነው ወገኖቼ። ሲመሽ የማይገባ ሲጨልም የማይሰበሰብ ቤት ሰርቶ ቤቱ ውስጥ የማያድር የገሌ ቤት ብታዩት መዋኛው አንድ ቀን ዋኝቶበት አያውቅም። ሶፋው ላይ የሚሉት የቤት ሰራተኞች ናቸው ወገኖቼ። ምግቡ እያንዳንዱ ምግብ ማዕቀብ ተጥሎበታል። ለቤቱ ክብር ነው ምግብ የሚገባው፣ አይበላም። እረኛ የሌለው ሕዝብ ሲመሽ ግባ የማይባል ነው። ዛሬ የምታዩት ነው ሕዝቡ እረኛ አላገኘም። እረኛ አጥቶ የተጨነቀ ሕዝብ ነው። ከሱነቱ የሚጥለው ሳንቲም ነው የሚወደደው። መቼም ሕዝቡም ዋዛ አይደለም ወገኖች። መቼም በግም የለ እረኛ ብቻ አይደለም እኮ። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርት ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳለች ገጠሮች፣ መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። ትክክል ነው። ደቀ መዛሙርቱ ይሄ የምልከታ ትክክለኛ ትንተና ነው። የሚበሉት የላቸውም፣ ደግሞ ሲመሽ ከለቀቅናቸው ምግብ ቤቶች በሙሉ ይዘጋሉ። የዋለ ሆዳቸው እንደገና ሲያድር በሽተኛ ይሆናሉ። ብዙ ነገር አለ፣ ምልከታ ነው ይሄ። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። የሚያደርገውን ስለሚያውቅ ሄደን እንጀራ በ200 ዲናር እንገዛለን እንዲበሉ ምንስጣቸው ነው አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ 5 2 ማሳ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። 100 100ውንም 50 50ውም እየሆኑ በተራ በተራ ተቀመጡ። 5ቱንም እንጀራ 2ቱንም ዓሣ ይዞ ወደ ሰማይ አሻቀበና አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። 2 ዓሣ ደግሞ ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውንም የበሉት ወንዶቹ 5000 ነበሩ። እግዚአብሔር ይመስገን። የሚኖረው በብዛት አይደለም፣ በበረከት ነው። አዎ የምታዩት ነው አይደለም። ኑሮ ጣራ እየነካ ነው። አቅም የሚፈታተን ነው። መቼም ወገኖች አቅም ያለውንም የሚፈታተን ነው ዘመኑ። አንድ ነገር ልምከራችሁ፣ ቡሃቃውንም ጸሎት አድርጉበት፣ መሶቡንም ጸልዩበት። እግዚአብሔር ባለቀ በረከት ያኖራል። በጭላጭ ዘይት፣ በእፍኝ ዱቄት ኤልያስና የሰራብታዋ መበለት ልጇም 3 ዓመት ከመንፈቅ ጠግበው ኖረዋል። እናቶቻችን ወደ ቡሃቃው ሲገቡ ዘይቱን ሲቀዱ በስመ አብ ወወልድ ወመንፈስ ቅዱስ የሚሉት ያዩትን ስላዩ። ይህንን ዘመን የምናልፈው በእምነት ነው። ጌታ ትንሹን ያበረክታል። ያለነው የመጨረሻው ዘመን ላይ ነው። ስለዚህ ከዚህም የባሰ ነገር ጠብቁ፣ ግን እግዚአብሔር ያኖራል ወገኖቼ። ከባዱ መኖር ነው፣ መኖሪያው አይደለም። እስቲ እድሜው ይገኝ። የሚበላና የሚወራ አይታጣም ይባላል። እስቲ እድሜው ይገኝ ወገኖች። ብርቁ እኮ አሁን ዛሬ እድሜ ነው። ለዘላለሙ ሕይወት ያመናችሁትን ክርስቶስ ለቀረች ጥቂት ዓመት 10 ዓመትም ይሆናል 10 ቀንም ይሆናል አትጠራጠሩት። በአንተ እንዳር ፍርዳ ይበሉት። ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን እናመሰግንሃለን። የዘመናት ቅዱስ ታማኝ ጌታ ከፍ ከፍ እናደርግሃለን። እረፍት ስላጣው ስለዚህ ሕዝብ እንለምንሃለን። ጌታ ሆይ እኛ እንኳ እስከምናውቀው ድረስ ላለፉት 50 ዓመታት ጌታ ሆይ እረፍት የለም። ጥይት ይጮሃል፣ ታንክ ይተኮሳል፣
ወጣት ይወድቃል ጌታ ሆይ ጎበዝ ይቀራል እናቶች ጥቁር እየለበሱ እንዳዘኑ ቀብር ይወርዳሉ የዘመናት ቅዱስ እግዚአብሔር ሆይ ባንወልደውስ ልጃችን አይደለም ወይ ወንድምህታችን አይደለም ወይ ጌታ ሆይ እባክህ ይህንን ህዝብ አሳርፈው አሜን ረፍቱም መልሱም ካንተ ነው ጌታ ሆይ አንተ ነህ የከበደውን ቀንበር የምታቀለው አንተ ነህ ጥቁር ቀንን የምታፈካው አንተ ነህ የምጥ ዘመናትን አቋርጠ ያማረ የተዋበ ልደት የምትሰጠው የዘመናት ቅዱስ እግዚአብሔር ኢትዮጵያ ከመጣ ትረፍ የኢትዮጵያ ጭንቅ ያብቃ ይሄ ህዝብ ጌታ ሆይ ምስኪን ህዝብ ነው አንተን ይፈልጋል ጧትና ማታ ጌታ አቤት አቤት ይልሃል አቤቱ ጌታ ሆይ ስለ ህፃናቱ ስለ ሴቶቹ ስለ አቅመ ደካሞቹ ይችን ዓለም ሊሰናበቱ ጥቂት ስለቀራቸው እድሜያቸውን በሙሉ እንጀራ ጋግረው ስለማያውቁ ረሃብተኛ ድሆች ስትል ምህረት ላክልን አሜን ይቅርታ አድርግልን አሜን ጌታ ሆይ በደጃቸው ሲቆፍሩ የተቀበረ ቦምብ የሚያገኙ ጌታ ሆይ በእርሻቸው ላይ ሬሳ የሚያገኙ ዘመናቸው በሙሉ የጦርነት ታሪክ ያላቸውን ምስኪን ህዝቦቻችንን ሁሉ አቤቱ ስለነሱ ስትል ምህረት አድርግልን ጌታ እግዚአብሔር እኛም ጥይት ባይሰማም በብዙ ጦርነት በብዙ ጭንቀት ውስጥ እናልፍ ሰዎች ነን አቤቱ ባንተ አሳርፈን የሰጠህንን ሸክም እንለይበት ጸጋ ለዛ እንኖርበትን አቅም አድለን ጌታ ሆይ ቆዳችንን በከንቱ እንዳናለፈው ጸጋህን አብዛልን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን።